የቤኪራይና የምግብ ምርጫ ምንና ምናቸው ብለን ወደ እናንተ ለማድረስ ሰዓቱን እየተጠባበቀች የምትገኘው ዛይር ሌዲ ኤልሳ ሰፋ ወደ እናንተ ልትደርስ ሰዓቱን እየተጠባበቀች ነው። እና ኤልሳ ሰፋ እንዲህ ትላለች፣ የቤት ኪራይና የምግብ ምርጫ ትልና ወደ እናንተ ለታርባችሁ ያማረና የተዋበ ይሁንላችሁ ያለች ልታቀርብላችሁ መስመሩን እየተጠባበቀች ትገኛለች። እንዲህ ትላለች ዛይር ሌዲ ኤልሳ ሰፋ ትከተላለች። አመሰግናለሁ ፍቅር ሚኒስትር። አንድ ተከራይ የሚያበስለው ምግብ አከራዩን አይገደውም ነው እንግዲህ ዋና ጭብጡ መሰረታዊ ሐሳቡ አይደለ? ከዛ ውጪ እንደቀልድ ምን ሰማው እንቁላል መጥበስ የሚያበዛ ስጋ የሚከትፍ ከሆነ ብራም ነው ብለው የሚቀጥለው ይጨምሩበታል ነው። እንዴ ስትቀልድ ሰምተናል እዚህ ሪዞርት ላይ መስ። አዎ አዎ ዲን እንትነውኩ መናቅ ነው አከራይን በእንቁላል ቺቺቺቺቺ ሲማድረግ ልጆቻቸው ሁሉ ይወጣሉ ይገባሉ ገብቷል። እና እቤት አከራይ ሆኖ እሳቸው ሽሮ እየበሉ ነው፣ ይሄ ተከራይ ግን እብሪት ይዞት ይሁን ስጋታሳ እኮ መናቅ ነው። መሲ ቃሉ በጣም አሪፍ እብሪት ነው ይሄ። እና መፈታተንም ነው ደግሞ ውጤቱ ይከፋ ነው። ኤግዛክትሊ መፈታተን ነው እዚህ መፈታተን። ለምን መሰለሽ እሳቸው ልጅ አከራይ ሆኖ ገብስ ነው የተሰጣው ገና ተደልዞ ምናምን ሊበሉ እዚ ስጋ ይጠብሳል። መስይ በጦርነት ቋንቋ ከተገለጸ ጸብጫሪነት ይባላል። በጣም ጥሩ። እንዲያውም ይሄ ነው ከተግራሮት በዚህ እንግዲህ ዋናው ጭብጡ ይሄ ደግሞ የጠበቆች ከጭብጡ ወጣን ይሻ አይ የጠበቆች ቋንቋ ደግሞ እናርገውና ብዬ ነው ዋናው ጭብጡ። አዎ ኪራዩን ከከፈለ ወቅቱን ጠብቆ ቤቱን እንደራሱ ስካያዘ ድረስ ምን ያበስላል ምን ይከትፋል የሚለው የተከራዩ ጉዳይ ያከራዩ አይደለም ነው። እንደሰማነው ግን እንደሚባለውም እንደቀልድ ብቻ አይደለም ይሄ ነገር። ሁሌ እንቁላል መጥበስም ያበዛ ከሆነ ስጋ ሁሌ እዛ ቤት ተሽተሽ ሲል የሚሰማ ከሆነ የለኝም ለማለት በወሩ መጨረሻ ላይ ከባድ ነው የሚሆነበት ይጨመር ሲባልና ካከራይ ጋር ችግር ውስጥ ከመያስገቡ ነገሮች መካከለ አንዱ ይሄ ነው። ትንሽ ለቀቅ ያለ አኗኗር ካለው አሃ መች ሰውዬ ገቢው ተከራክሮ ገባ እንጂ ገቢው ደና ቢሆን ነው ይሄው ይጠበሳል ቁርስ እንቁላል ነው ማታ ጥብስ ነው ብለው አከራዮቹ ቤት እንኳን ባይውሉ ሲወጡ ሲገቡ ያ የምግብ ሽታና ጠረኑ ትንሽ ሊቆሰቆሳቸው ይችላል። የዚህ አሁን በርግጥ አከራይ ተከራይ ላይ ገንዘብ እንዳይጨምር ተከልክሏል። ገንዘብ እንዳይጨምር የኪራይ ዋጋ እንዳይጨምር ተከልክሏል። እንደውም አሁን መስየ የውስጥ ለውስጥ እየተዛዘኑ የሚጨምሩ አሉ ተብሏል። ተከራዮች ላከራዩ ማለት ነው። ይምርሽን ነው? አዎ። እውነተኛ ይሆን እንትን ተከራዮች ላከራዮች እየተዛዘኑ እርሶም ይጎዳሉ የሚኖሩት በዚህ ስለሆነ ትንሽን ጨምር እየተባባሉ ለምን በመንግስት ደረጃውን አዲስ አበባ ላይ ተከልክሏል አከራይ ኪራይ እንዳይጨምር ግን አብረን መኖሩ ነው የሚሻለን እርሶም እንዳይጎዱ ይላሉ። የሚጨምሩ ውስጥ ለውስጥ የሚተዛዘኑ እንዳሉ ሰምተናል። አሁንም ግን ያው መጨመር አይቻለም ተብሏል። ይሁንና ግን ተከራዩ ቤቱን ከተከራዩ በኋላ ኩሽና ውስጥ ምንድነው የሚያበስለው የሚለው ነገር አከራዩን እንዴት ይገደዋል ወይ ቤት ያፈራውን እንደው ሁሉ ጊዜ ሽሮ ስላፈላም ሽሮ ብርቅ የሚሆንበት ጊዜ እኮ እየመጣ ነው አይደለም። ሽሮ ስላፈላ እንዲህ ነው ማለት ነው ወይ ደግሞ ስጋም ስለቀቀለ ስለጠበሰ ነው የሚለው ነገር ከባድ ነው። ቤቱ ያከራዩ ሊሆን ይችላል። ቤቱና ደግሞ ውስጡ የሚሰራው ነገር የተከራዩ ጉዳይ ነው። ምንም ነገር ያድርግ አቅሙ እንደፈቀደ እንደራሱ እንደ ልጆቹ ምርጫ እንግዲህ ሲንግል ስካል ሆነ ድረስ አከራይም ሲሆን እኮ እንደ ህንዶች ነው ሲንግል ሆነ ነው የሚወደደው መስ ላከራይ እንደ ህንዳውያን የበለጠ የሚመርጡት ያላገባው ነው ሲንግሉን። አዎ ይሄ ግን እኩለለሊት ሰባ ይመራም ጋዋል የሌሊት ልብስ ቢጃማ አድርጎ ይሄ እንደ ህንዱ ጠቅላይ ሚኒስተር የሚመራ አይደለም። ይሄኛው ነገር ያስባል ተንኮል ያስባል ቤቱ ካከራዩ ልጆች ጋር ሊሄድ ይችላል። አንዳንዴም ጥሩ ነው ምክንያቱም እንግዳ የለበትም ሽንት ቤት ቶሎ እየተሞላ አይመጣም የሳቸው ድርሻ ነው ያከራይ ድርሻ ነው ሽንት ቤት። ስለዚህ ነው እኮ በሽንት ቤቱ መተላለፊያ ላይ ሚስትም የሚለቅሙት ያከራዩ ሚስት ስንዴ የሚለቅሙት እኮ ቦታው ሰፊ በቀኝ በኩል ነው በሽንት ቤቱ በኩል ነው ሳቸው የሚቀመጡት። ይሚያል ደግሞ ተፈጥሮ ነው ስትጨነቂ ትሄጃለሽ ገባሽ ሰዓት ያዩብሻል የለቀሙት ስንዴ ይቆጥሩብሻል ከባድ ነው የሚሆነብሽ ከባድ ነው የሚሆነው። ሙዚቃ ከፍቶ ደግሞ እንዳይቀመጥ እሱ ደግሞ ሌላ ጣጣ ያመጣበታል እና ይጨነቃል የተፈጥሮ ጉዳይታውንም ለመወጣት በጣም ነው የሚጨነቀው ከባድ ነው የሚሆነበት። ታዲያ የ
አከራይ እና የተከራይ ጉዳይ መቼስ ብዙ አስገራሚ ነገሮች አሉና እንደ ቀልድ ያነሳነው ምን ያበስላል ምን አያበስልም ከመሚለው አንዳንድ ሀገራት ላይ እንደውም ህንድ ላይ መሰይ አሁን ከመወራው ታሪክ ጋር የተያዘ ብዙ ታሪክ አላቸው አትክልት ብቻ ተመጋቢዎች አሁን ከሚከተሉት ሃይማኖት ጋር አሁን ሙዲን ጨምሮ ማለት ነውና የስጋ ምግቦችን ሙሉ ለሙሉ ከምግብ ዝርዝራቸው አርቀው ቅጠላቅጠሎችን መመገብ ማለት ነው ሞር ወደ ሜዲቴሽኑ ወደ መመሰጡ ሲኬድ የሚጥሉት ነገር ወደ ራሳቸው የመመልከት ብዙ ነገሮች አሉ ተያይዘው የሚነሳ በጽሁፍም የሰፈረ ወደ አማርኛም የተመለሳለው ሰው ከራሱ ጋር ይበለጠ የሚቀራረብበት ራሱን የሚያዳምጥበት ማለት ነው ከዮጋ ጋር ተያይዞ እና ምን ያደርጋሉ አንዳንድ ህንጻዎች እዚህ ህንጻ ላይ እንቁላል መጥበስ እና ስጋ መቀቀል አይቻለም ይባላል ያለ ምንድነው በቃ ድርሻው የህንጻው ባለቤት ነው ወይ ደግሞ ባለ ሪል ስቴቱ ነው እና ህንድ በተለይ ሙምባይ ላይ የቬጀቴሪያን ህንጻዎች የሚባሉ አሉ አሉ ኦኬ ቬጀቴሪያን ናቸው እዛ ህንጻ ውስጥ አይጠበስም አይቀቀልም አሳና ስጋ የመሳሰለው ነገር የማይሰራባቸው ህንጻዎች አሉ በቃ ክልክል ነው እምነቱም እኮ ነው የሂንዱዝም ዋናው እምነት ለምን እና ከብት አይታረድም በብዛትም ያላቸው ለዚህ ነው የሚመለኩ እንጂ ታርደው የሚበሉ አይደሉም ላምና በሬ እምነቱ ነው ግን እንዳልሽው ደግሞ በዚህ እንደው የህንድ አማካይ እድሜ ስንት ነው ለምን እንዳልሽው አትክልት ነው የሚያበዙት ይሄ መመሰጥ ሜዲቴሽኑ ነው ይሄንን ስታረጊኮ ከስጋ ስትርቂ ቅባት ማከማቸት ስቀሪ እድሜም እኮ የሚጨምረው ከመጋገባችን ነው አይደል እና ትልቅ ነገር ነው ያዩ የመጡት ግን አከራይ ሆነሽ እዚህ ቤት ስጋ ታንጨረጭርም ማለት ይሄ ያትክልት ቦታ ብቻ ነው ማለት አንዳንድ ቦታ እኮ እዚህ ሀገርም ልጅ ያለው ሰው አያስገቡም አዎ ከገባ ግን ስጋ ስለመጥበትሽ መከራከሩ በጣም ከባድ ነው መሲ የአመቱን ጠይቀህ ነበርና 70 አመት ከአራት ወራት ነው 70 አመት ከአራት ወራት ጥሩ ነው የሚኖሩት አማካይ አማካይ በ40 ሜዳል በ100 ሜዳል የዛ ቤሬ የዛ ጨማቂ ነውና 70 አመት ከአራት ወራት ወንዱ ነው ይሄ ሴቱ ወንዱ ቆጥሎ ነው ክልቱም ቢለው እሺ ሴቶቹም ሮብ እንዳልነው አጠያቂ የሆነባቸው ነው ሱሴ የሆኑ በለናስተን ነበር ስለነገርሽ ታዲያ እንዲህ አይነት ሙሉ ህንጻው ላይ ስጋ ማብሰል የማይቻልበት እንግዲህ ሁሉም ሰው ስጋ ላይ ጣላ ወይ ደግሞ ሁሉም ሰው ስጋ የማይበላ አይደለም ሰው ነጻነቱ በቤቱ በኩሽናው ይፈልገው ማድረግ ይችላል ለራሱ የማይበላው ለልጆቹም የሚያበላ ሰው እኮ አለ መስክ በጾም አሁን በኩዳዴ ጾም ላይ እሱ አይበላም እሱ እየተጸየፈ እንደው እየሸተተው መጥፎ እንትን ይያለ ለልጆቹም ይበላ ደሞ ወላጅ አለ እሱም ማያደርገውና ይሄ ባለበት ሁኔታ ሙሉ ህንጻ ቪስቴሪያን ህንጻ ይባላል እና እዛ ህንጻ ላይ እንደውም እኮ ጾም ነገ ይገባል ሲባል እና ፍሪጁን አጥሩ ብረት ዘጠው አንድ ቃ እንዳይነካቃይ ይባላል ቤተሰቦች እንዴ ነው ሲባል አንድ ህጻን ልጆች ግን ካሉ ረይተ ይሄን እንኳን ተፈሽቶ ለልጆቹ ይበሉታል ተብሎ አንድ ድስት ወይ ይለይላቸውና ማርኬት ደረያ ለምን ልጅ ካለ እንዳልሽው ራሱ ሳይበላ እየሸተተው እኔ አልቀምሶም ጾም ይኑሮ ቅቤ ይኑሮ አላቀም ምክንያቱም ጾም ስለሆነ እናንተ ቀመሱና ስጡኩ ይባላል ለክንሽ ያው ምየድ ሳይደሰቱ ነው በቃ ቤቴ በጾሙ እንዲየሸተተ ሰው ምን ይለኛል እየተባለ ደስ ሳይላቸው ግን ለልጆቹ ብለው ያደርጋሉ በእነዚህ ቬጀቴሪያን ህንጻዎች ግን ለልጅ ነው ለማን ነው የሚባል የለም የታመመም ሰውም ሲሆን እኮ ይደረጋል አይጾምም እሱ ታሟል መደጎም አለበት መጠገን አለበት እየተባለ አይ መጠገን አይ ቦታት ነው የሚጀምረው አንዳንድ ሰው እስቲ ቦታት ይጀምራል ጾም ነውና እስቲ ወተቷን እንኳን እንደው ሌላው ስጋው ቢቀርበት ወተቷን እንኳን እስቲ ጨጓራው እንኳን ይስራ ይፍታ ይባልና በዛ ይጀምራል ከዛ በደቀቀ ስጋ ያደጋል ቦታት ጀምሮ ያድጋል ድክልሽ ያደገ ይሄዳል ታዲያ የዚህ መነሻ የሆነኝ ኒውዮርክ ብሮክሊን ውስጥ አንድ ትልቅ ህንጻ እንግዲህ ኒውዮርክ ውስጥ ያለው የዋጋ ውድነት ይታወቃል እንደውም ብዙ እንትኖች ላይ ሳይ አንድ ተከራይ ገብቶ ቤቱን ሁለት እጆቹን እንዲኩል ከዘረጋ ግርግዳዎቹ መንካት የሚችልባቸው ሁሉ በጣም ጠባባብ የሆኑ አፓርትመንቶችን ነው የሚከራየው ዋጋው ውድ ስለሆነ እና ጠባባብ ናቸው ይሄ ግን እኔ ማውራለት ቤት ሰፊ ነው በፎቶም ሲታይ ኪችን አለው እንደውም የቤቶቹ መጥበብ ብቻ ሳይሆን ኪችን ውስጥ የገላ መታጠቢያ ሁሉ ያለበት አለ ይላሉ ከመጥበቡ የተነሳ ማለት ነው ይሄ ህንጻ ግን ሰፋ ያለ ነው በወር ከ5000 እስከ 7000 ዶላር ነው የሚያስከፍለው እዚህም እኮ ጠባብ ቤቶች አሉ ኤልሲ እግርሽን ዝርግት አርገሽ ከተኛሽ
በግርግዳው ሾልኮ ይወጣል ጧት ካልነቃሽ እና አግሬሽን ሰብስበሽ ወደ ውስጥ ካልከተሽ ደስቶ ካር ካውንተር ቢጫውትት ባጭ ግጣት ነው አዚህ ማለልክ ነሽ ወደ ቀኝም ወደዚህ በሰረጊ ወዚህ ይወጣል በዚህም ግርግዳ ይነካል አው ከአንድ ጎረቤት ጋርም ሊሄድ ይችላል አይታወቅም የኛ ደሞ ተያይዞ የተሰራ ስለሆነ ከባድ ነው ማለት አንዱ ነው ሶሪ ካንስ እንዳላው ግርግዳ የተሰነጣጠቀ አይደል የኛ እና እኔ ልቀይር ሞባይል ማን ነው ሪሞት ሳነሳለ እሱ ከዛ ቤት የቀየረው የኔን ቤት ሪሞቱ ራሱ ስንጥቅ ስለሆነ ይገባና ይቀይራል እነት ነው መስይ ሁለቱ ደሞ ሴቶች እዚኛው ቤት ሆነው ሚስጥር እየወሩ ነው እና ከሊትኮ አረጋዘ ይሰጥባል ዛኛው አለች ስቲማይ ብላ በዛ ነው በከራደው ስቲማይ አንዴ ምክንያቱም የኛ ማነው ነው ጥብቅብቅ እኮ ያለ ነው ጥብቅብቅ ያለ ነው ትንንሽ ቤቶች ናቸው የተሰነ አሁን እዛ እንደው የሚጠቅማቸው ለኤሲዩ ተብሎ ይሄ ለማሞቂያና ለማቀዝቀዣ ቢያንስ ግድግዳው ጠንካራ ነው እኛ ጋር እኮ ጭቃው ነው ልስን ይረክፋል እርሲ ሁለት ትሪ ለመስቀል ሚስማር በትመችኮ ርግፍ ነው የሚለው ከዛ በኋላ ያለው እንግዲህ ያስብ በሰቀዳዳውስ እዛ ቤት የሚሰራውን እሺ እሺ እንግዲህ ያው የቤት ጥበቱ የትም ቦታ ነው ግን ደሞ ኒውዮርክ ከውድነቱ ጋር አያይዤ ለማንሳት ነውና ሰዎች ምርጫ የላቸውም ታዲያ በዚህ ቦታ ውስጥ ከ5000 እስከ 7000 ዶላር የሚከራዩ ቤቶች ናቸው ውድ ቤት ነው ማለት ነው አይደለም ቀላል ነገር አይደለም አነስተኛ ቤቶች ሆኖ ማለት ነው ጥሩ ቪው አለው እይታ አለው ቆንጆ የሚባል ነው ታዲያ እዚህ ህንጻ ባለቤቶች አትክልት ብቻ ተመጋቢዎች ናቸው እና እነሱ እላይ ይኖራሉ ህንጻው ላይ ማለት ነው እሺ ሌላው ደግሞ ተከራይ እታች 5000 7000 እንደየሆነ የታው የሚከፍል ደግሞ ታች ይኖራል ታዲያ ይሄንን ህንጻው ለሚያከራይላቸው ኤጀንት አንድ መመሪያ ሰጥቷል ኪራዩ ይሄን ያህል ነው እዚህ የሚከራይ ሰው ግን በፍጹም ስጋ ሆነ አሳ መጥበስ አይችልም ህንጻው ላይ ይሄን ያህል ከፍሎ ይገባል እንትን ማለት አይችልም መስራት አይችልም ለምን እንዲሸተን አንፈልግም እኛ ምግባው ስጋውን አለመብላት ብቻ ሳይሆን ሲበስልም የምግብ ሽታ የስጋና የሚጠበስ ሽታ እንዲሸተን አንፈልግም በዚህ የተስማማ ብቻ ይከራይን ብለው ይለጠፋል መከራየት የሚፈልጉ ሰዎች ይመጡና ይሄ ነገር የመገናኛ ብዙሃንን ትኩረት ይስባል ያንን ተከትሎ ጉዳዩ ከተነሳ በኋላ እንዴት ነው ይሄ ነገር የሰዎችን መብት አይነካም ወይ አንድ ሰው 7000 ዶላር ከፍሎ ቤቱን ተከራይቶ ስጋም ይጥበስ አሳም ይጥበስ ቤቱ ነው በቃ እስከኖረበት ድረስና እንዳይሸተን ብለው ይሄን ነገር መከልከላቸው ለምንድን ነው ብለው ለመክሰስ የህግ አንቀጾችን ሲያጋላብጡ አብዛኛው በዘረኝነት በጾታው በመሳሰለው ነገር አላከራይም ካለ የሚል ነው እንጂ የስጋ ህሎችን ካላበሰላችሁ ክስላለ ብቻ በምን ጠቅሰን የትኛውን አንቀጽ ጠቅሰን እንክሰሰው ብለው በቃ ጠበቆች ሁሉ የሚነጋገሩበት ጉዳይ ሆነ ስለዚህ አንድ ሰው ያንን ቤት ስለተከራየ ቬጂቴሪያን ይሆናል ማለት ነው እንደ ሰዎቹ በግዱ ግን ብለዋል ሰዎቹ ማፍሰል ነው የማይችለው እዛ ከውጪ ዴሊቨር ማስደረግ ይችላል ኦኬ ፒዛውንም ሆነ ቺክን ናጌቱ ይምጣ ግን በፍጹም የስጋ ዘር አሳ ሆነ ምን ሆነ እዛ ቤት ውስጥ አይበስልም እዛ አፓርታማ ላይ አይበስልም ግን የበላው ይተርፋል ወይም ደግሞ ኮምፒውተር ላይ ሆኖ ዴሊቨሪ ማኑ አምጥቶ ይሰጥሻል አዎ እሱ ነው ኮምልሽ ቢያሞቅ ሽታ እንደሆነ ሄዶ ይውልሽ እቺ ብንንንን ብላ አፍንጫቸው ውስጥ ነው የምትገባው ለምን ሁሉ ጊዜ ሰንሰልና ሰላጣ ነው እነኚህ ሰዎች ስለዚህ የዚህ ሽታ ይሄዳል ሶስተኛ ፎቅ ሰባተኛ ላይ ነው የሚወጣው እና ማሞቅም ካልቻለ ወይ ቶሎ ቶሎ በልቶ የተረፈው መጣል ነው እንጂ አሙቄ ይበላልሁም ራሱ በጣም አስቸጋሪ ነው የሚሆነው ኦቨን ውስጥ አው ከባድ ነው ደሞ ምግብ ራሱ እኮ መስሲ ይሰራሁን ምንድነው ምንለውኛ እስቲ ጠሽጠሽ አርጉበት ቤት ውስጥ ነው እኮ የሚባለው ከመበላቱ በፊት ያ ሲጠበስ የሚያወጣው ድምጽ ኤግዛክትሊ ለቤቱ ለድባቡ በአል ነው ወይ ደሞ የደስታ ነው የሚለውን ስሜት የሚያመጣው አዘገጃጀት ሂደቱ በራሱ ነው መክተፊያ ኳኳኳኳ ይደረጋል መጥበሻ ቅጠላምጣ እንደዚህ ይባላል ያ ሂደቱ በራሱ ሲጠበስ የሚወጣው ድምጽ ነው ከምግቡ በፊት በድምጹም በራሱ ጥቅም አለው ከዛ ማአዛው ደሞ ይመጣል ከዛ ሰው ሲመገበው ደሞ ጣዕሙ ያ ነው የተሟላም ያደርገው እሺ ስታርባክስን እኮ ኢትዮጵያኖች እዛ ሄደው ማይለምዱትም ለዚህ ነው እኛ ምን ነው እንፈልጋለን ይሄ በማንከሽከሻው ቡናው አምጥተው አፍንጫሽ ስር ስሙ እንኳን አይሸትም አፍንጫሽ ስር ምናምን አምጥተው የሚሰጡሽ ነገር አለ እጣኑ ከጎኑ ቡልልል ይላል ቡናው ለብቻው ተነጥሎ የሚወጣ ሳይሆን ፓኬጅ ነው ይሄ
ይሄ ነው እኛ ውበታችን አይደል? እዛ ሄዶ የማሽን ላይ ቻርጎ ይሰጥሻል። ምንም ስሜት የለም። ምግቡም እንደዚሁ ተነጥሎ ሲወጣ አይሆንም። እንዳሽው መክተፊያው ምኑ ራሱ ሰውየው ብቻውን እንኳን ቢሰራ ስልኩ ሞባይሉን ጆሮ ላይ አላደርጉ ብቻኞች ቆዛሉ ለላጤዎች ጆሮአቸው ላይ ስልካቸውን አርጎ ወይ ጓደኛቸው ጋር ወይ ፍቅረኛቸው ጋር ይያወሩ ሩዝ እየቀቀልኩ ነው ባክሽን ምናምን እያለ ሲሰራው ነው የሚያምረው። የዚህ የሩዝ ስልስ ስጎ ሶስ ትን ብላ ነው የምትሄዱ ሰባተኛ ስጋናታ እና ይሄን ማስቆም እንዳልሽው ግን በምን አንቀጽ ይቀጣሽው ይሆን? አሁን ፈልገው አጡ ግን ያው ጠበቆች ያዙት ነገር ይሆነ በዚያ አንቀጽ ላይ ይወድቃል ይሏል እንደምንም አድርገው ያንቀጥታ ትልቀበ ይወድቃል እዚህ አንቀጽ ላይ ይወድቃል ነው ብቻው እና ራሱን የቻለ ነገርም ባያገኙ አሁን እንግዲህ ሰው ካናኖር ዘይቤ መቀየር ጋር አዳዲስ ነገር ይመጣል እኮ ለዛ ነው የህግ ማሻሻያ የሚደረገው በዚህ ቁጥር እንደዚህ እየተባለ አዳዲስ ነገሮች ይጨመራሉና አሁን ሰዎች ጤና መሆን እንድንኖር ከንሰሳ መብት ጋር ያያይዙታል የዚህ ቬጀቴሪያን ጉዳይ አይነቱን ብዙ ነው አንዳንዶቹ እንቁላል ይበላሉ አንዳንዶቹ ሆኖ አይነቱን ይበሉና ሌላውን ነው የሚተውት አይነቱ ብዙ ነው ያንን መርጠው ግን አሁን ሰው ለራሱ መምረጥ ይችላል ለሌላ ሰው ግን እናውቅላለን 7000 ብርም ከፍለህ ኩሽና ውስጥ መታበስለው እኛ እንምረጥልህም ይለው ነገር ነው አሁን ያነጋገር ያለውና ህንጻው ቬጀቴሪያን ሊሆን ነው ተብሏል ሰው ሁሉ እየሄደ ያያየው ነው እነዚህ ደግሞ ሰዎች ለሁለት ናቸው ገስተውት ነው ህንጻው በፊት እንደዛ አልነበረም ገስተውት አጽድተውት አሳምረውት ጥሩ እይታ ያለው የተባለ የሚያምር ነው በራሱ ህንጻው ያንን አድርገው ግን መግባት የምትፈልግ ከሆነ ስጋና አሳ እዚ መጥበስ ማንተሽተሽ የለም ተብሎ ነው ሰው የሚገባው እንቁላል ይበላሉ እንቁላል ይበላሉ ስለዚህ እንቁላል ችግር የለውም እንቁላል ችግር የለውም አሳና ስጋ ነገር ነው እንግዲህ እንቁላል ያዘገቡ ሲወጣ ሲወጣ አሳውን ግን ደግሞ እስከመቼ ሲ በነገራችን ላይ የስጋ ተዋጽኦው እነሱ ስላልበሉ ባንቺ ላይ መጫን እሺ አንቺም እኮ ስትገቢ መብታለሽ በቃ አይሆንም ካሉ ጥሎ መውጣት ነው እንጂ ይሄንን የሚከተሉ ቢገቡበት የተሻለ ነው ግን እንደ እንቁላል አይነት እንደው ጥሎ ምትደርስላቸው ከወተት ጋር ቀላቅሎ የሚሰሯቸው ሌሎች ነገሮች በልተው መቆየት ይችላል አለበለዚያ እንዳልሽው በጠበቃ ባንቀጽ ምናምን በሚወድቀው ሐሳብ ላይ አርገው ግን መብትሽ እኮ ነው ቢከስሽም እኮ አትረቻቸው አዎ አሁን ወደኛም ማምጥተ ነው ቀደም ሲል ያልነው ጫውታም አለ እንደ ጫውታም ያነሳ ነውና ተከራይ ገብቶ ለቤቱ እስከከፈለ ቤቱን እንደራሱ ካያዘ ምን ያበስላል ጾምም ቢሆን ጾምም ባይሆን እንግዲህ በሰዎች ምርጫ ውስጥ ላለ መግባት ይሄ የግጭት ሁሉ ምክንያት ይሆናል መስሎኝ ጾም ላይ ነን እኛ ጸሎት ላይ ነን እንዴት የኛን ሃይማኖት አታከብርም በዚህ የጾም ጊዜ እንደዚህ የምታደርገው እየተባሉ ግጭት ውስጥም የሚገቡ ሰዎች አብይ ጾም ጊዜ ያከራየሽው ልጅ ቢያነጥር ቤተሰቡ ደስ አይለው አከራይ ዲምን ማለቱ ነው እኛን ያስመስላል ምክንያቱም እንደ ኖር ነው የሚቆጠረው ገብቶሻል ቆይ ታላቁ ረመዳን ሲገባ ዱባይ ሄዷል ሰው ማንንም ሰው ውሃ እጁ ላይ ይዞ መዞር እንኳን አይችልም ክልክል ነው ምክንያቱም አብዛኛው የእስልምና ሃይማኖት ተከታዮች ረመዳንን እየጾሙ ሌላው ቱሪስት ነኝ ብሎ ቢያናፋ ሄዶ ሳምቡሳውና በርገሩን እየገመጠ ውሃ ቢጠጣ ክልክልም ነው ኖርም ነው ቅጣትም አለው አውቶማቲካሊ ሌሎች ችግሮች ይመጣል ስለዚህ ረመዳን ሲመጣ ዱባይ ላይ አክብረሽ እስከ 12 ሰዓት ድረስ እዚህም ቢሆን አብይ ጾም ካለ ይሄ ምንድነው በአንድ ሀገር ያሉትን ነገሮች አስተውሎ ማድረግ ነው ይሄ አከራይ የክርስትና እምነት ተከታይ ወይ ኦርቶዶክስ ሆኖ አብይ ጾም ላይ አንቺ ቅቤን ብታነጥሪሽ ላይል ይችላል የሌላው እምነትን ማክበር አለብሽ በዛ ሰዓት ላይ በረመዳን ሰዓት ቀን ላይ ያንጨረጨርሽ የሱን ህይወት ረበሽና ማጎሳቆልም ተገቢ አይሆንም እና ምንድነው መናበብ መግባባት ቅቤው ይደርሳል በመፍቻው ሰዓት ላይ ማንጠሩ እንቁላሉ ይደርሳል ስጋው ሽታው እምነት ነው ይረብሻል እሺ ስላከራየሽው መከልከል ባትሽ እንኳን እንዶ በፊትሽ ገጽታ ትገርፊዋለሽ እንዶ ባይደረክት ያለሽ አብራችሁን ስላላችሁ ከልብ ነው የምናመሰግነው።